በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ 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 ሰማይና ምድር የፈጠርክ አምላካችን እግዚአብሔር አብ እግዚአብሔር መንፈስ ቅዱስ ሆይ እንደ ቸርነትህና እንደ ምሕረትህ ሳምንቱን በሰላም አሳልፈህ በእድሜያችን ላይ እድሜ በበረከት ላይ በረከት ጨምረህ ደግሞ በዚህች ምሽት እንድንገናኝ ስለ ቃልህም ደግሞ እንድንወያይ ይህንን ጊዜ ይህን ሰዓት ስለፈቀድ ክብር ምስጋና ላንተ ይሁን። አምላካችን እግዚአብሔር ሆይ እንደ ቸርነትህና እንደ ምሕረትህ ስላደረክልን ስለምታደርግልን ሁሉ እናመሰግንሃለን። በወንጌል ቃል በእውነትህ ቀድሳቸው፣ ቃልህ እውነት ነው እንደተባለ በቃልህ ትቀድሰን ዘንድ ቃልህ በውስጣችን ይሰርጽ ዘንድ ቃልህን የምንሰማ ብቻ ሳይሆን የምንተገብር እንድንሆን ጉልበትና ብርታቱን ትሰጠን ዘንድ ለምንሃለን። አምላካችን እግዚአብሔር ሆይ ይህንን ምሽት ባርክ፣ ይህን ምሽት ተረከብ። ሊያስተምረን የተዘጋጀውን ወንድማችንን ደግሞ አንተ እንደ ቸርነትና እንደ ምሕረትህ ብርታትና ጉልበቱን ስጠው። አምላካችን ሆይ እኛንም ሰሚ ብቻ ሳይሆን በተግባር የምንፈጽም እንድንሆን እርዳን። ምሽቱን ተረከብ። ስለሰማህን እናመሰግንሃለን። እንዳስተማርህን አባታችን ሆይ ብለን ቅዱስ ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ። አቤቱ በደላችንን ይቅር በለን እኛም የበደሉን ይቅር እንልን ዘንድ። ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና እምነትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ዛሬም ዘወትርም ለዘላለም ሆኖ ምስጋና ይሁን ለአብ ለወልድ መንፈስ ቅዱስ አሜን። እሺ፣ ወደ ዛሬው ትምህርታችን ያው እነሱን ሀሳቦች እንድታዩቸው ነው የጋበዝኩት። ምክንያቱም ብዙ በውስጣችን ያሉ የሚፈጥሩ ጥያቄዎች ስላሉብን በተለይ ከመንፈስ ቅዱስ ጋር መኖር እና የዚህን ዓለም ድካም ክርስቲያን የሚያሳየውን ድካም ስንመለከተው ምን ያህል ገባችሁ የሆነ መስጠት የሚገባን ነገር እንዳለ የሚያሳየን ነው። ስለዚህ ነው አሁን እነዚህ ሁለቱን ነገሮች እንድታያቸው በተለይ በጣም የፈለግኩት። ይሄ የወረስ ነው ማለት ዘሩ የተወለድንበት ማለት ነው። እኛ እንደ አዲስ የተወለድ ነው በእግዚአብሔር ቃል ነው። ስለዚህ ወደ ህይወት መንፈስ ህግ እንድንመጣ ከኃጢአትና ከሞት ህግ ወጥተን ወደ ህይወት መንፈስ ህግ እንድንመጣና በአጠቃላይ ማንነታችንን መቀየር አለብን። ምክንያቱም ማንነታችን መቀየር አለብን ስላችሁ ሰውነታችሁ ማለት ያለብን አሁን አስተሳሰብ ላይ ነው ብለናል አይደል? ከዚህ በፊት እንግዲህ የመንፈስ ቅዱስን ሀሳብ ስንመለከት ስለስጋ ማሰብ ከንቱ ነው፣ ወይም ደግሞ ስለስጋ ማሰብ የሚጠቅም እንዳልሆነ፣ ስለስጋ ማሰብ ሞት እንደሆነ ይናግረናል። ከዛ ደግሞ በተቃራኒው ደግሞ ስለመንፈስ ማሰብ ህይወት እንደሆነ፣ ስለመንፈስ ማሰብ መልካም እንደሆነ፣ ስለመንፈስ ማሰብ ከእግዚአብሔር ጋር መኖር እንደሆነ፣ ይሄን የመሳሰሉትን ያሳየናል ማለት ነው። ስለዚህ እንደ ስጋ እያሰብን ሁልጊዜ መኖር የለብን አይደል እንዴ? እንደተሰጠን እንደ እግዚአብሔር መንፈስ እንደተወለድንበት ማለት ነው። እንደተወለድንበት ደግሞ እያሰብን መኖር አለብን። ለዛ ነው አስቀድመን የነበረውን ነገር ካልተውን ኃጢአት ይገዛኛል ወይም ደግሞ አልችልም የሚለው ነገር ሁልጊዜ በእኛ ውስጥ እያቃጨለ እየደወለ ነው የሚመጣው።
ስለዚህ አሁን የተካፈልነውን ዘርና አሁን እናንተ ዲስከስ ያረጋችሁት በማቴዎስ ወንጌል ምዕራፍ 13 ላይ የተጻፈው ቃል ከዚህ ጋር ሐሳቡን እንድታገናኙትና ሐሳቡ እንዲገባን ስለፈለኩ ነው። ከዛ ጋር አንድ ምናልባት ያልሰጠኋችሁ ጥቅስ አለ ብያስባለሁ። በዮሐንስ ወንጌል ላይ ያለውን ሐሳብ በተለይ አሁን ከዚህ ከማቴዎስ ወንጌል ምዕራፍ 13 ጋር አብሮ የሚሄድ ምናነጻጽረው ነገር ባለፈው ትዝ ይላችኋል፣ ገና ፍሬው ጋር ለመምጣት ዘሩ መስተካከል አለበት። አንብበናል፣ ከግንዱ ጋር የተጣበቀ በራሱ ቅርንጫፍ በራሱ አያፈራም ማለት ከግንዱ ጋር የተጣበቀ እንደሆነ የሚያፈራው ከግንዱ ጋር የተጣበቀ የሚያፈራው ፍሬ በግንዱ አማካኝነት ስለዚህ በራሱ ህይወት ከሌለው ከግንዱ ጋር ግዴታ መጣበቅ ከሆነ ያለበት አሁን ግንዱ የተባለው ሐሳብ ቅርንጫፉ ፍሬ እንዲያፈራ ያደረገው ነገር። ስለዚህ ቅርንጫፉ ሁልጊዜ ከግንዱ ተለይቶ መኖር የለበትም። መኖር ስለሌለበት ግዴታ ጥገኛ ነው። ጥገኛ በመሆኑ ነው የሚያፈራው እንጂ በራሱ በሆነ ነገር ሊያፈራ አይችልም። ስለዚህ ለያሁን በኃጢአትና በሞት ህግ አስተሳሰብ ውስጥ ፍሬን ላፍራብል መልካም ስራን ልስራብል የማይቻል ነው። ምክንያቱም የኃጢአትና የሞት ህግ እንዳልኳችሁ መንፈሳችን ከመንፈሱ የተለየበት ስለዚህ ከመንፈሱ ጋር የተገናኘ በዚህ ከዘሩ የተካፈለ ከዚህ ዘር የተገኘ ዘሩ የሚጠፋ አይደለም ተብሏል። ስለዚህ የሚጠፋ ስላልሆነ አይጠፋም ማለት ነው የተጣበቀው። በጣም ጥሩ። አሁን እኛ ፍሬ ለማፍራት ማደግ እኮ አለበት አይደል? ፍሬ ለማፍራት ማደግ አለበት። እኛ ግን ዘሩ ላይ በጣም ችግር አለ። አሁን ዲስከስ እንዳረጋችሁት ማለት ዘሩ ላይ ችግር የለም፣ ነገር ግን የተዘራበት ስፍራ ግን ጥያቄ ያስጠይቃል፣ ጥያቄ ያመጣል። በመንገድ ዳር አለ፣ በጭንጫ አለ፣ በሾክ መካከል አለ፣ በመልካም መሬት አለ። ስለዚህ በመልካም መሬት ያደገው ነው። አሁን ካደገ በኋላ ፍሬ ለማፍራት መጀመሪያ መጽደቅ አለበት። ካልጸደቀ ፍሬ ሊያፈራ አይችልም። ስለዚህ እንዲጸድቅ ደግሞ ዘሩ በትክክለኛ ስፍራ ላይ መዘራት አለበት። ስለዚህ ዘሩ ላይ ችግር የለም። ዘሩ ትክክለኛ አፈር ካገኘ ምን ይላል? ይጸድቃል፣ ይበቅላል፣ ያድጋል። ከዛ ምን ያመጣል? ፍሬ ያፈራል ማለት ነው። በጣም ጥሩ። አሁን ዮሐንስ ወንጌል ምዕራፍ ከዚሁ ጋር አያይዛችሁ እንድታዩልኝ ዮሐንስ ወንጌል ምዕራፍን 15ን እስኪ እናውጣውላችሁም። ዮሐንስ ወንጌል ምዕራፍ 15 እሺ። ዮሐንስ ወንጌል ምዕራፍ 15 ምን ይላል? እውነተኛ የሆነ ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተስ በነገርኳችሁ ቃል አሁን ንጹሃን ናችሁ። በእኔ ኑሩ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። ይህን ጥቅስ ሰጥቻችኋለሁ አይደል? ባለፈው ዮሐንስ ወንጌል ምዕራፍ 15 ቁጥር 3 ብዬ ሰጥቻችኋለሁ። ሁሉንም ስናነበው ሞር ሐሳቡ ስለሚገባን ማለት ነው። እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣
እናንተም ቅርንጫፎች ናችሁ ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል ይላል። አሁን ምንድን ነው? ዘሩ በትክክለኛ መሬት ከተሰራ ይበቅላል። አሁን እዚህ ላይ ያለው ሀሳብ ግን ዘሩ ራሱ ግንድ ሆኗል። ራሱ ዘሩ ችግር የለበትም። ስለሌለበት አሁን ክርስቶስ እኔ ምንድን ነኝ አለ? የወይን ግንድ ነኝ አለ። ስለዚህ የሆነ ግንድ ነኝ ካለ ኦልሬዲ የበቀለ ነገር ነው፣ ጸድቆ የበቀለ ነገር ነው። ምንም ጭቅጭቅ የለው። ነገር ግን አሁን እናንተ ቅርንጫፎች ናችሁ ብሎ እዚህ ላይ ደግሞ ምሳሌውን አመጣ። ስለዚህ ቅርንጫፉ ከግንዱ ጋር አሁን መገናኘት አለበት እያለን ያለው ሁለቱም ነገር ምንድን ነው? ከዘሩ ተካፋይ የሆንን ነው። ወደ ግንዱ ስንመጣ ከዛ ዘር ከንጹህ ዘር ከበቀለው፣ ምክንያቱም በቅሏላ በመልካም መሬት ላይ ማ መልካም ስለሆነ ክርስቶስ መልካም ስለሆነ እኛን አሁን በምን አደረገን? በቅርንጫፍ አደረገን። ስለዚህ በሁለቱም አይነት ጥቅሶች ብትመጡ ግዴታ ጥገኛ መሆን አለብን። እና አሁን ይሄን አስተሳሰብ እንድንቀይር ነው መነሻችን። የተካፈልነው ዘር ወይም ደግሞ መነሻችን የዳንበት ህይወት ከሆነ የህይወት መንፈስ ህግ ከሆነ ለመታዘዝ የሚያስችል አቅም ይኖረናል። ለመታዘዝ የሚያስችል አቅም ያገኘ ነው ግን ከራሳችን አይደለም። አቅም ያገኘ ነው ከዚህ ኃይል ወይም ከዚህ ዘር። በጣም ጥሩ። ከእርሱ ስንካፈል የኛ የሆነ ነገር ምንም የለም። ተካፍለነው የምንሄደው ነገር አይደለም። ተካፍለነው እኛ በራሳችን የምንኖረው ነገር አይደለም፣ ከእርሱ ጋር ተጣብቀን የምንኖረው እንጂ። ምክንያቱም ቅርንጫፍ ከግንዱ ከተለየ ይቆረጣል፣ ይደርቃል። ስለዚህ እኛ ምን ሆነን ማለት ነው? ከግንዱ ጋር ተጣብቀን ቀርተናል ማለት ነው። ስለዚህ መልካም ነገርን የሚያስደርገን ፈቃዳችንን በመልካም መሬት ላይ ወይም ደግሞ በመልካም ልብ ላይ እንዲሰራ የሚያደርገው ከእርሱ ጋር መኖራችን ነው። እኛ የምናይበት አምፖል የሚበራው አምፖል ከዋናው ኃይል ጋር ካልተገናኘ ይበራል እንዴ? አይበራም። ከተገናኘ ግን ይበራል። ስለዚህ ከዋናው ኃይል ከክርስቶስ ጋር ከእርሱ ጋር መኖራችን የምንሰራው ለሌሎች የምናበራው ለሌሎች ጽድቅ የምንሆነው ለራሳችን ጽድቅ የምንሆነው ከእግዚአብሔር ጋር ለመኖር የሚያስችለን ነገር ምንድን ነው ያለን እንደሆነ ይሄ ከኃይሉ ጋር የተጣበቅንበት ነገር ነው። ለዚህ ነው በክርስቶስ ኃይልን በሚሰጠኝ በክርስቶስ ሁሉን ይችላል የተባለው። ስለዚህ በክርስቶስ ምን ይደረጋል ማለት ነው? ይቻላል ማለት ነው። በማ ይቻላል? በክርስቶስ ይቻላል። ያለ ክርስቶስ ግን አይቻልም ነው፣ አይቻልም። ምክንያቱም የብሉይ ኪዳን ህይወት የብሉይ ኪዳን ኑሮ ከዋናው ኃይል ጋር የተቆራረጠበት ኑሮ ነው። ስለዚህ በኃጢአትና በሞት ህግ ውስጥ ይኖራል ማለት ነው ያ ሰው። በኋላ ምን አደረገ? ይሄ የኃጢአትና የሞት ህግ ተምራችሁ በኃጢአትና በሞት ህግ ውስጥ ኖራችሁ ተምራችሁ ህጉ የሚፈልገውን ነገር አላገኘባችሁ። ብትታዘሱ ይጠይቃል፣ አስርቱን ትእዛዛት ይነግራችኋል ያለው፣ ልትፈጽሙለት አልቻላችሁ። ስለዚህ ህጉ ምን ይላል? እናንተ ተምራችሁ መመረቅ ስላለባችሁ ግራጁዌት ማድረግ ስላለባችሁ ህጉ ግራጁዌት ያደርጋችኋል። ምን ብሎ? አልቻሉም ብሎ ከህግ ትምህርት ቤት ትወጣላችሁ። ስለዚህ እሱም አስተላለፍ ነው፣ ኃይልን አይሰጥም። ያዛችኋል፣ ያዘዛችሁን አልፈጸማችሁም። ስለዚህ አልቻሉም ብሎ
ከህግ ትምህርት ቤት ያስመረቃቸው። አሁን ከዛ ህግ ትምህርት ቤት በእንዲህ አይነት ሁኔታ የሚኖረውን ሰው የህይወት መንፈስ ህግ መጣና አልቻሉም ያለውን ነገር ምን አደረገው? ጸጋ ሰጠና እንዲችሉ አደረገ። ይሄ ጸጋ አስቀድሞ ያለውን የኃጢአትና የሞት ህግ የሻረ፣ የኃጢአትና የሞትን ህግ ድል ያደረገ ስለሆነ በዚህ ጸጋ ውስጥ ሰዎች እንዲኖሩ በዚህ ጸጋ ውስጥ ሰዎች እንዲያድጉ ለእግዚአብሔር ክብር እንዲኖሩ አደረገ። እንግዲህ ልብ አድርጉ ወገኖቼ፣ የእግዚአብሔር ጸጋ ሰዎችን እንዲችሉ ያደርጋል። የማን ጸጋ አልኩኝ? የእግዚአብሔር ጸጋ እንድንችለው ያደርጋል። በመጀመሪያ ደረጃ ይሄ ጸጋ ሲመጣ አብሮ የሚመጣ ነገር ደግሞ አለ። ምን? እንደገና የዚህ ዓለም መከራ፣ የዚህ ዓለም ፈተና። ባለፈው አንድ ነገር ብያችሁ ነበር። የእግዚአብሔር ቃል በውስጣችሁ ሲኖር ፈተና ይበዛል። ለምንድን ነው የሚበዛው ያለን እንደሆነ? ምክንያቱም ቃሉ ያለው ሰው ኃይለኛ እንደሚሆን ስለሚያውቅ ሰይጣን። የእግዚአብሔር ቃል ያለበት ሰው፣ ቃሉን የሚያነብ ሰው፣ በቃሉ የሚኖር ሰው ኃይለኛ እንደሆነ ያውቃል። ስለዚህ ያቺ ቃል ወይም ደግሞ ያ የእግዚአብሔር ቃል በዛ ሰው ላይ ውሎ ካደረ ነገር ያመጣበታል በሰይጣን። ስለዚህ እናንተን ነው የሚከታተለው። ምን ያደርጋል? ለምሳሌ በመንገድ ዳር የተዘራ አለ፣ ይለቅማል። ቶሎ ይመጣና ቶሎ የተማራችሁትን ትምህርት ቶሎ ይለቅመዋል። ይለቅምና እንደገና ባዶ ሆነን እንድንረሳው ያደርጋል። ስራው ያ ነው። ምንም በእኛ ውስጥ እንዳይበቅል ማድረግ ነው። የእግዚአብሔር ቃል እንዳይቆይ ማድረግ ነው። አሁን በማቴዎስ ወንጌል ምዕራፍ 13 ላይ ያነበባችሁት ወደዛ ልውሰዳችሁና ያነበባችሁት ክፍል ላይ እነዚህን ሐሳቦች ያመጣልናል። ምን አለ? በምሳሌ ነገራቸው አለ። ዘሪ ሊዘራ ወጣ፣ እርሱም ሊዘራ እያንዳንዱ በመንገድ ዳር ወደቀ። አሁን ዘሩ ላይ ችግር የለም፣ ግን የወደቀበት ቦታ ላይ ወፎችም መጥተው በሉት። ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀ። ጥልቅ መሬትም ስላልነበረው ወዲያው በቀለ፣ ፀሐይ በወጣ ጊዜ ግን ጠወለገ ይላል። አሁን ልብ አድርጉ። የመጀመሪያው ሐሳባችሁን ይወስድና ቃሉን ከእናንተ ይወስድና የተማራችሁትን ሁሉ ያስረሳና እንዳታጤኑት በውስጣችሁ በልባችሁ እንዳታሰላስሉት ያደርጋል። ምክንያቱም ቃሉ ካለ ለማሰላሰል ይመጣል። ስለዚህ ቃሉን ቶሎ ይወስዳል። ይሄ ነው በመንገድ ዳር ያለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእነዚህ ሰዎች ተርጉሞላቸዋል። ምን ማለት እንደሆነ እያንዳንዱን ነገር ተርጉሞላቸዋል። በልቡ የተዘራውን ይነጥቃል ነው የተባለው አይደል? በመንገድ ዳር የተዘራው በልቡ የተዘራውን ይህንን እንዳያስተውል። አሁን በደንብ ያዙልኝ። ይህንን ሰዓት ስለሌለን ያው የኔ ጥፋት ስለሆነ አንዳንድ ሀሳቡን ነግሬያችሁ እለቃችኋለሁ። ምን አለ? በማያስተውሉ ሁሉ ይህንን አስመሩልኝ። በማያስተውሉ ሁሉ ክፉ ይመጣል፣ በልቡ የተዘራውንም ይነጥቃል። በመንገድ ዳር የተዘራው ይህ ነው አለ። ስለዚህ ኢሚዲየትሊ ቃል በእናንተ ውስጥ ውሎ ካደረ ስራን ስለሚሰራ ቶሎ ቃሉን መውሰድ ነው እና ከልባችን ቶሎ ይወስዷልና እንዳናስተውለው
ምንድን ነበር እንኳን ያለው እግዚአብሔር ብለን ገና እንደ አዲስ በቃ እንረሳዋለን። የሚገርማችሁ የምንማረውን በሳይንስ ትምህርት እንኳን የምንማረውን ትምህርት እንኳን እንደዛ ትኩረት አንሰጠው ለእግዚአብሔር ቃል። በሳይንስ ትምህርት ቤት መውደቅ መነሳት ስላለ ለዛ በጣም ትልቅ ትኩረት እንሰጠዋለን። ለዘላለም ሕይወት ትኩረት ቢሰጥ የሰው ልጅ ደግሞ መልካም ነበር እና ያን ያህል ደክመናል። በሁለተኛ በመንገድ ዳር የተዘራው ይሆን አለ። በጭንጫ ላይ የተዘራው ይህን ቃሉን ሰምቶ ወዲያው በደስታ የሚቀበለው ነው፣ ነገር ግን ለጊዜው ነው እንጂ በእርሱ ስር የለውም። በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላል። ምን በሆነ ጊዜ? መከራ በመጣ ጊዜ የሆነ በቃ የሆነ ይመጣና ያድግና የሆነ መከራ ሲመጣ፣ ምክንያቱም ለምን? ክርስቶስ በራሱ ፈተና ስለሆነ በራሱ ፈተና። ትዝ ይላችኋል እመቤታችን ቅድስት ድንግል ማርያም አንድ አባት አግኝቷት የተናገራት ነገር እዛ ሉቃስ ወንጌል ምዕራፍ ሁለት ላይ ማነበረ የሚያስታውሰኝ ሰው አለ? በአንቺ ላይ ማህፀን ያልፋል፣ በአንቺ ሰይፍ ያልፋል ያላት ማን ነበር? አንርሳው እንጂ ስምዖን ይባላል። አይኖቼ ማዳንን አዩ ያለው ማለት ነው። ምንድን ነበር ያላት? በዚህ ሉቃስ ወንጌል ምዕራፍ ሁለት ላይ ከቁጥር 25 ጀምሮ ብናነበው፣ እነሆም በኢየሩሳሌም ስምዖን የሚባል ሰው ነበር። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር፣ ጻድቅና ትጉህም ነበር፣ መንፈስ ቅዱስም በእርሱ ላይ ነበር። በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረቶ ነበር። በመንፈስም ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑ ኢየሱስን አስገቡት ጊዜ እርሱም ደግሞ ተቀብሎ አቀፈው፣ እግዚአብሔርንም እየባረከ እንዲህ አለ፣ ጌታ ሆይ እንደ ቃለ ባሪያህን በሰላም ታሰናብተዋል። አይኖቼ በሰዎች ሁሉ ፊት አዘጋጀውን መድኃኒትን አይተዋልና። ይህም ለአሕዛብ ሁሉን የሚገልጥ ብርሃን ለሕዝብህም ለእስራኤል ክብር ነው። ዮሴፍ እናቱም ስለ እርሱ በተባለው ነገር ይደነቁ ነበር አለ። ስምዖንም ባረካቸው እናቱን ማርያምን፣ እነሆ የብዙዎች ልብ ሀሳብ ይገለጽ ዘንድ ይህ በእስራኤል ላሉት ለብዙዎች ለመውደቃቸውና ለመነሳታቸው ለሚቃወሙትም ምልክት ተሹሟል አለና በአንቺም ደግሞ በነፍስሽ ሰይፍ ያልፋል አላት። አሁን ልብ አድርጉ፣ ለመውደቃቸውና ለመነሳታቸው ለሚቃወሙትም ምልክት ጌታችን ኢየሱስ ክርስቶስ እርሱን የሚያምኑ እንዲሁ ዝም ብለው በጣም በቃ ደልቷቸው የሚኖሩ አይደለም። በክርስቶስ መኖር እንደዛ አይደለም። መከራ አለ ወገኖቼ፣ ሰይፍ አለ። የገዛ ወንድሞቻችሁ እህቶቻችሁ ሊቃወሟችሁ ይችላሉ በክርስቶስ በማመናችሁ። ግን በጣም የሚገርመው ነገር ግን አንድ ነገር እነግራችሁ እወዳለሁ። ቅድም የተናገርኩትን ነገር አትርሱት። እመቤታችንን ምሳሌ አድርጌ ያመጣለሁ። አሁንም በአንቺም በነፍስሽ ሰይፍ ያልፋል አላት። እመቤታችንን ስትመለከቱ ለዚህ ትምህርት አሁን በጣም ጥሩ ምሳሌ ሆነ አገኛታለሁ። ስንመለከት ከመጀመሪያ እመቤታችን ታሪኳን ሲነግረን የቤተክርስቲያን መጽሐፍ ታሪኳን ሲነግረን ቤት ያደገች ናት፣ በቤተ መቅደስ ያደገች ናት እና ለአቅመ ሔዋን ልደርስ ስትል ከቤተ መቅደስ እንደወጣች ይነገራል። መቼ? መልአኩ ቅዱስ ገብርኤል መጣና ትጸንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት ሲላት ጸነሰች ክርስቶስን። ማጠባቂ ሆኖ ተሰጥቷል። ዮሴፍ እንደ ጮኛ ሆኖ ተቀምጧል። አሁን የእመቤታችን መጽነስንና ሆድ መግፋት ሲያይ ዮሴፍ ቀስ ብሎ ሹልክ ብሎ ሊወጣ ፈለገ።
በስውር ሊተዋት ወደደ ይላል የማቴዎስ ወንጌል ምዕራፍ 1 ስታነቡት። በስውር ሊተዋት ወደደ ለማንም ሳይናገር ሳይገልጽ። ምክንያቱም ምን ጉድ ነው ያመጣችብኝ ብሎ ተደብቃ ምን ጉድ አረገችብኝ ብሎ የሰው አስተሳሰባል። ምክንያቱም እኛም ብንሆን እምናስበው ነው። ምክንያቱም በተፈጥሮ እንደዚህ አይነት ነገር እኛ አጋጥመን ሊያጋጥመን ስለማይችል ማለት ነው። ይሄ ተለየ ነገር። አሁን ዮሴፍ ለመተው መነሳቱ በራሱ ቀላል ነገር አይደለም ወገኖች። ምን እንደሚሆን አስቡት። በመቤታችን ላይ አንዲት ሴት ያለ ወንድ ዘር ያለ ወንድ ኖራ አንሳ በትገኝ አመንዝራናትና በድንጋይ ተወግራ ትገደላለች። ስለዚህ ዮሴፍ በስውር ቢተዋት በድንጋይ መወገሯ የማይቀር ነበር። ዮሴፍ ስለ ትልቅ ዋና ስለተባለ ስለ ሁለት ነገር እመቤታችንን ሊተዋት ወደደ። የመጀመሪያው ነገር ዮሴፍ በጣም ጻድቅ ስለሆነ ይላል የእግዚአብሔር መጽሐፍ። ወረድ ብላችሁ ስታነቡ ጻድቅ ስለሆነ በስውር ሊተዋት ወደደ ነው። ዮሴፍ በስውር ሊተዋት የወደደው በአደባባይ ሊገልጣት አልፈለገም። እኔ ሳላውቅ ያለ እኔ እውቀት ሳንማከር ወይም ተደብቃ እንዲህ አደረገች በእኔ ላይ ብሎ መናገር አልወደደም። አንደኛ። ሁለተኛ በስውር መተው በራሱ የዮሴፍን ማንነት ይገልጣል። ነገር ግን ዮሴፍ የዋህነቱ እንጂ ሆዱ እየገፋ ሲመጣ ግን አደባባይ ያቋል። ስለዚህ መንፈስ ቅዱስ ቀደም ማለና መጣና ዮሴፍ ሳይጸነሰችው መንፈስ ቅዱስ ነው ጮኛህን ለመውሰድ አትፍራ ተባለ። እግዚአብሔር ይመስገን። ምክንያቱም ስራው የማስለወን እግዚአብሔር። ስለዚህ ምንድነው ያልኳችሁ ያለሁት የመጀመሪያው ሳይፍ እዚህ ጋር መጥቷል። ዮሴፍ ሊተዋት መውደዱ በራሱ ለሷ መከራ ነው፣ ለመቤታችን መከራ ነው። ምክንያቱም የሚመጣው ነገር ተወግሮ መገደል። ስለዚህ ይሄ መከራ ለምን መጣባት ያላችሁኝ እንደሆነ ዘሩ በውስጧ ስላለ፣ ይሄ የማይጠፋው ነገር በውስጧ ስላለ የማይጠፋውን ነገር ይዛችሁ ስትኖሩ ስለማይፈልግ ዲያብሎስ እናንተ ላይ መከራ ማምጣት ይጀምራል። እግዚአብሔር ግን አይተዋችሁ። ክብር ለእግዚአብሔር። ለምንድን ነው ማይተዋችሁ ያላችሁ እንደሆነ አሁንም የእመቤታችን ሕይወት ምሳሌ ነው። ዘሩ በውስጧ ኖሮ ነገር ግን ምን ተብላለች? ጸጋን የተመላሽ ብሎ ገብርኤል ነግሯታል ኦልሬዲ። ስለዚህ ጸጋው ውስጧ ስላለ ምን ጸጋ? የሚያስችል ጸጋ። ምን አይነት ጸጋ? ሰማዕትነትን የሚያስቀብል ጸጋ። ምን አይነት ጸጋ? የሚያበረታ ጸጋ። ምንም ችግር የለም ቢተዋትም ዮሴፍ። እግዚአብሔር ግን አዋቂ ነው። ስለዚህ ዘሩ ስላላባት መከራው ይመጣል። ነገር ግን ምኑ ይረዳታል? ጸጋ አለብሽ፣ ጸጋን የተሞላሽ ተብላለች። አሁን ወገኖች የተመልከቱ፣ በጭንጫ ላይ ያለው ፈተና መከራ ሊመጣ ይችላል። ለምንድን ነው መከራ የሚመጣው? እናንተ ዘሩን ገና ስትጀምሩት መከራው የመጣና ዘሩን ያስጠጥቃችኋል። ነገር ግን ሰው ማመን እና ማስተዋል የሚገባው ጸጋ የሚባል የተሰጠ ከእግዚአብሔር የተሰጠ ጸጋ በክርስቶስ እችላለሁ የሚለው ከግንዱ ጋር የተጣበቀ ህይወት ግድ ነው።
ይሄ ብቻ አይደለም እመቤታችን ይሄን ብቻ አይደለም ያለፈች ጌታችን መድኃኒታችን ኢየሱስ ክርስቶስን ልትወልድ ስትል በምጥ ላይ ያለች ለእንግዶች ማደሪያ ስፍራ ስለጠፋ ልጇን በግርግም ወለደችው ይለናል ሉቃስ ወንጌል። ለእንግዶች ማደሪያ ስፍራ የሌለበት ምክንያት የሩቅ ምስራቅ ነጋዴዎች የመጽሐፍ ቅዱስ ተርጓሚዎች ሊቃውንት የሚያስቀምጡትን ሐሳብ ነው መነግራቸው። የሩቅ ምስራቅ ነጋዴዎች ስፍራውን ይዘውታል በገንዘብ ባለጠጎች ናቸው ይዘውታል ቢኖሩ እንኳን ሊሰጡ ፈቃደኞች አይደሉም። ነገር ግን ንጉስ የሆነው ክርስቶስ ለሱ ስፍራ ጠፍቶለታል። ዓለም ስፍራ ነፍጋዋለች። ስለዚህ ክርስቶስ በበረት ተወለደ። በበረት መወለዱ በራሱ ደስ የሚያሰኝ ነገር አይደለም። ይሄም በምጥ ካንዱ ቤት ወደ አንዱ ቤት መሄድ ለሷ መከራ ነው። ነገር ግን ጸጋን የተመላሽ ደስ ይበልሽ ተብላለች። ጸጋዋል። ይሄ ብቻ አይደለም። በቤተ መቅደስ ውስጥ የሚኖረው ጌታችን መድኃኒታችን ኢየሱስ ክርስቶስ ገና በብላቴንነቱ ገና በልጅ በሕፃንነቱ ንጉሥ ተወልዷል ተብሎ እነዛ የሩቅ ምስራቅ የክርስቶስን መወለድ አይተው ሰምተው ሊሰግዱለት የመጡ ሰባ ሰገል የአይሁድ ንጉስ ወዴት ነው ይላሉ እየፈለጉ ነበር የመጡት። ኮኮብ እየመራቸው ልክ እዛ ቤተልሔም ሲደርሱ መጠየቅ ጀመሩ። በሉ እኔም እንድሰግድ ንገሩኝ አላቸው ፈርዖን። ከዛ በኋላ በመላኩ አማካይነት በተመለሰው ወደዛ ሄደ። በሌላ መንገድ ነው ይላካቸው። ነገር ግን ፈርዖን ከዛ በኋላ ያንን ሕፃን ካገኘው ብሎ የቤተልሔምን ሕፃናት አስፈጅቷል 44000 ይሄ ሲደረግ እመቤታችን ይሄንን ወር ጽጌ ብለን የምናስበው ከመስከረም 26 እስከ ጥቅምት 5 ድረስ የምናስበውን ማለት እስከ ህዳር ይቅርታ እስከ ህዳር ይሄ የምናስበው ወቅት የስደቷ ወቅት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የሁለቱም ስደት ይሄ መከራ ነው። ነገር ግን ጸጋን የመላብሽ ተብላለች። ይሄ ሁሉ ምሳሌ የምነግራችሁ ወገኖቼ በየትኛውም ነገር ውስጥ የእግዚአብሔር ቃል በእናንተ በመኖሩ ብቻ መከራ ሊመጣባችሁ ይችላል። በመኖሩ ብቻ ፈተናው ሊበዛ ይችላል። ግን እያልኳችሁ ያለሁት ምንድን ነው? ጸጋ የሚባል ነገር አለ። አሁን የጭንጫው የመንገድ ዳሩ የሾኩ ደግሞ እሱን እናየዋለን በሚቀጥለው ሳምንት ባለጠግነት። እነዚህ ነገሮች የያዙ ምክንያቱ ምንድን ነው ያለን እንደሆነ ዘሩ ከተዘራ ስራን ስለሚሰራ። ስለዚህ ሰይጣን ጥረቱ ከምን ጋር ነው? ዘሩ በእኛ ውስጥ እንዳይኖር ማድረግ ነው። እንዳይኖር ማለት ስለዚህ ከዚህ ጋር እየታገለ እንደሆነ እንዲገባችሁ ፈልጋለሁ። ነፃ እስክንወጣ ነው። ነፃ የሚያወጣን ግን ያ የተሰጠንን ጸጋ ስናስበው ጸጋው ያበረታል የሚለው እግዚአብሔር ስሙ የተመሰገነ። ለዛሬ በቃናል። እዚህ ላይ እንደጸልዩ ምክንያቱም አሁን ባለፈው የማቴዎስ ወንጌል ምዕራፍ የዮሐንስ ወንጌል ምዕራፍ 17 እየጸለያችሁ ነው ቆያችሁ ታዲያ ባልጻሳት እሱን ሰጥቼ ነበር ባለፈው ሳምንት። አዎ ትክክል። እሺ አሁንም ከዚህ ከጸጋው ጋር ተያይዞ ምክንያቱም አሁን
በዛ በማቴዎስ ወንጌል ምዕራፍ 17 ላይ በቃሉ አማካይነት ህይወታችን በቃሉ እንዲያድግ በቃሉ እንድንበረታ ስፍራን እንዲያገኝ እንዲበዛ እንዲቆይኛ ጋር በእነዚህ ነገሮች ዙሪያ እንድንጸልይ ነው ይህንን ሳምንት ተነጋገር ነው። አሁን ደግሞ ቃሉ በመኖሩ ምክንያት ቃሉን ለመውሰድ ዲያብሎስ ይተጋል። ስለዚህ አሁን ምን ያስፈልገናል ማለት ነው? የእግዚአብሔር ጸጋው ያስፈልገናል። ጸጋው ደግሞ ተሰጥቷል። ነገር ግን ማንቀጣጠል ያልቻልነው እኛ ነን። ጸጋው ነው የሚያበረታው። አንድን ሰው የሚያበረታው የተሰጠው ጸጋ ነው። ስለዚህ በዚህ ጸጋ ላይ እንድንጸልይ ይፈልጋለሁ ወገኖቼ። የሚቀጥለው እስከሚቀጥለው ሳምንት ድረስ ይሄንን እየጸለይን ብንቆይ በጣም ደስ ይለኛል። ፈቃዳችሁ ቢሆን ሞር በጣም ትኩረት አድርጋችሁ በእውነት እንደው እግዚአብሔር እንዲቀየረን በጣም ምኞታለኝና በጣም ትኩረት ሰጣችሁ ብትጸልዩበት በጣም ደስ ይለኛል። የምትጸልዩበት ክፍል ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ ያለው ነው። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ቃሉ ምንድነው የሚለው? እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ ነው የሚለው። ስለዚህ የሚያበረታው ያጸጋ። እሺ ከዚህ ተነስተን ዮሐንስ የማቴዎስ ወንጌል ምዕራፍ 13ን አልጨረስነው። ማዋሃድ እፈልጋለሁ በደንብ ይሄንን ከአሳብ የሶስቱን ሐሳብ ደም ካየነው በኋላ ማዋሃድ እፈልጋለሁ ከዛ ከዮሐንስ ወንጌል ምዕራፍ 15 ላይ ከገለጥነው። እንደገና ደግሞ ትዝላችኋል ማቴዎስ ወንጌል ላይ 30 እና 60 መቶ ያማረ ፍሬ እንድናፈራ በውስጣችን ፍሬ እንድናፈራ የሚነግረን የተነዚህን የመሳሰሉ ሐሳቦች ከኛ ጋር አብረው የሚኖሩና ለእግዚአብሔር ክብር የምንኖርበትን ምስጢር የሚያሳዩ ክፍሎች ናቸውና በዚህ ነገር አብረን እየጸለይን ቃሉን እንማማራለን። ለዛሬ ይበቃናል።